አሰላሙ አሌይኩም ወራህመቱላህ ሰላም ጤና ይስጥልኝ ውድ ሌ ቤተሰቦች ውድ ኢትዮጵያውያን እንደምናችሁ እንኳን ወደ ቻናሌ በሰላም መጣችሁ ዛሬ ከብዙ ጊዜ በኋላ ቪዲዮ ሰራሁን። ይዥ የመጣሁት ቪዲዮ ዛሬ ትንሽ ለየት ይላል ከሌላ ጊዜ እሱም በራስ መተማመናችን አነስተኛ የሆነ ሰዎች እንዴት ማዳበር እንችላለን ወይም በራስ መተማመን በጭራሽ የሌለን ሰዎች እንዴት እንዲኖረን ማድረግ እንችላለን የሚሉ አምስት ነጥቦችን ነው ይዥ የመጣሁት በነገራችን ላይ ምክርና ሻወር ከራስ ይጀምራል የሚለውን ነገር አምንበታለሁ ለምሳሌ ዶክተር ራሱ ሲጋራ እያጨሰ ታካሚውን አታጭስ ብሎ ቢነግረው ታካሚው እሺ ዶክተር ብሎ ቢያቆም ማጨሱም ታካሚው ስላቆመ ደስ ይለዋል ራሱ ግን ስላላቆመ ውስጡ ደስተኛ ሊሆን አይችልም ስለዚህ ዶክተሩ መጀመሪያ ራሱን ማከም አለበት ማለት ነው ይህንን ያነሳውላችሁ ለምንድ ነው እነዚህን አምስቱን ነጥቦች ሼር ሳደርግ ራሴን መጀመሪያ መክሬ ገስ ለመተግበር እየሞከርኩ ያለውትን ነገር እየተገበርኩ ያለውትን ነገር ነው ማለት ነው ይዤ የቀረብኩት ለአንድ ግለሰብ ከሚያስፈልጉ ምርጥ ስብእናዎች መካከል አንዱ በራስ መተማመን ነው በራስ መተማመን ማለት ምን ማለት ነው ወደ አንደኛው ነጥብ ስገባ በመጀመሪያ አንደኛው ጽዳታችንን መጠበቅ አለብን ከጥፍራችን እስከ ጸጉራችን ድረስ ራሳችንን አለመጣል ራሳችንን መጠበቅ ጽዳታችንን ስንጠብቅ ጥሩ ስንለብስ ጥሩ መልበስ ስላችሁ ውድ ልብስ ብራንድ ልብስ ምናምን ማለት ሳይሆን ቅናሽም የሆነ ልብስ ይሆን ውድም ይሁን ብቻ ንጹ ልብስ መልበስ ያለንን ነገር አጥበን ጽዱ የሆነ ልብስ መልበስ ራሳችንን አለመጣል ጽዳታችንን መጠበቅ እንደዚህ ባደረግን ቁጥር ለራሳችን ያለን ክብር ከፍ ይላል ለራሳችን ያለን አመለካከት ከፍ ይላል ራሳችንን እንወዳለን አንድ ሰው ራሱን ሲወድ ሰውንም ይወዳል አንድ ሰው ራሱን ሲያከብር ሰውንም ያከብራል ማለት ነው ራስ ወዳድ እና ራስን መውደድ ይለያያል ራስ ወዳድ ማለት ለሰው ችግር ቦታ የማይሰጥ ለራሱ ጥቅም ብቻ የሚኖር ማለት ነው ይሄ ለየት ያለ ነው እኔ የምለው የትኛውን ነው ራስን መውደድ ሰውነቱን መውደድ ማንነቱን አፈጣጠሩን መውደድ ማለት ነው የመጀመሪያው ነጥብ ይሄ ነው ጽዳታችንን መጠበቅ በተለይ ሴቶች ከወለድን በኋላ ራሳችንን አለመጣል ልጆችም እኮ ራሳችንን ስንጠብቅ ልጆቻችንም ደስ ይላቸዋል ለምሳሌ እኛ እናቶቻችን ሲጎሳቆሉብን ስናይ ደስ አይለንም አይደለም? ፏ ሲሉ ስናይ ነው እነሱንም ፏ ማድረግ ነው አይደል ምን ስለዚህ የመጀመሪያው ነጥብ ይሄ ነው ማለት ነው ሁለተኛው ባለን ነገር መደሰት በተሰጠን ነገር መደሰት ፈጣሪ በቸረልን ነገር በሰጠን ነገሮች ደስተኛ መሆን በኑሮ ላይፋችን በላይፋችን አናኗራችን ዝቅተኛ ቢሆን ራሱ ባለን ነገር መብቃቃት ደስተኛ መሆን እንዲሁም ፈጣሪ በፈጠረን አፈጣጠር ማመስገን አለማማረር ደስተኛ መሆን ለምሳሌ ቦርጫም ልንሆን እንችላለን አጭር ረዥም ፉንጋ ሰልካካ ብቻ አፈጣጠራችንን መውደድ ምንም እንሆን ምንም ማለት ነው ሰው በመሆናችን ብቻ መደሰት አለብን ባለን ነገር መደሰት በጥቅሉ ሁለተኛው ይሄ ነው አለማማረር ማለት ነው ማማረር የለብንም ማመስገን አለብን ፈጣሪያችንን ሌላው ቀርቶ ምን ተነፍሰው አየር እንኳን ትልቅ ስጦታ ነው መተንፈስ መቻላችን በራሱ ስለዚህ ባለን ነገር በተሰጠን ነገር ደስተኛ መሆን ለምሳሌ መስታወት ፊት ለፊታችን አቁመን ራሳችንን አይተን እያስተነተንን ይሄ ነገር እኮ የፈጣሪ ስጦታ ነው ፈጣሪ መስገን ብለን ደስተኛ መሆን አለብን ማለት ነው ሁለተኛው ይሄ ነው ሶስተኛው ሰው ምን ይለኛል ማለት የለብንም አንድ ነገር ማድረግ ስንፈልግ መናገር ስንፈልግ መናገር የመጣልንን ማለት አይደለም መናገር የምንፈልገው የተሰማንን ነገር ከመናገር ወደኋላ ማለት የለብንም ፊት ለፊት መናገር ይሄ ኳላ መንሾካሾክ ምናምን አይደለም እሱ በራስ መተማመን ያለው ሰው እንደዚህ አያደርግም አንድን ሰው ስተት ካየንበት ለራሱ መናገር ፊት ለፊት መናገር ማለት ነው በሰው አለመመራት ማለትም በራሳችን ነገሮች ራሳችን መወሰን መቻል የኛን ነገር ሰው ሊወስንልን መፍቀድ የለብንም ማለት ነው ስለዚህ መናገር የምንፈልገው ነገር ሲኖር መናገር መጠየቅ የምንፈልገው ነገር ሲኖር መጠየቅ ሰው ምን ይለኛል ምናምን ማለት የለብንም በፍጹም ማለት ነው ሶስተኛው ነጥብ ይሄ ነው ሰው ምን ይለኛል ማለት የለብንም ማለት ነው አራተኛው ተስፋ መቁረጥ የለብንም የሆነ እቅድ ሲኖረን በማንኛውም ላይፋችን ተስፋ ሊኖረን ይገባል እኛ ሰዎች ስንባል ተስፈኞች ነን ሁሌም ተስፈኞች ነን ስለዚህ የምንፈልገውን ነገር ማሳካት ስንፈልግ ትግስተኛ መሆን አለብን ተስፋ መቁረጥ የለብንም ነገሮች በሂደት እንደሚስተካከሉ ማመን አለብን ጠንካራ መሆን አለብን ማለት ነው አራተኛው ነጥብ ይሄ ነው በፍጹም ተስፋ መቁረጥ የለብንም ማድረግ የምንፈልገውን ነገር ጠንካራ ሁነን መጓዝ ከዚህ በፊት ተስፋ ሳንቆርጥ ያሳካናቸውን ነገሮች ማሰብ አለብን በፊት እኮ እንደዚህ ነገር አድርጌ እኮ ተሳክቷል ባይሳካም ደግሞ ፈጣሪ ለን ያላለው ነገር ግን ተስፋ አልቁርጥም ብለን ነገሮችን ለማድረግ ድጋሚ መሞከር ጠንካራ መሆን አለብን ማለት ነው አምስተኛውና የመጨረሻው የሰውን ትችት ወይም ተቃውሞ ነቀፌታ አለመፍራት ምክንያቱም እኛ ሰዎች የሚደግፉን እንዳሉ ሁላ የሚቃወሙን ይኖራሉ የሚወዱን እንዳሉ ሁላ የሚጠሉን እንዳሉ ማመን አለብን ለምሳሌ ዩቲዩብ ዩቲዩብ ላይ የሆነ ቪዲዮ ስንሰራ ዲስላይክ ብዙ ሊሆንብን ይችላል ኮሜንቶች ላይ ብዙ ስድቦች ሊኖሩብን ይችላሉ ኮሜንቶች ላይ የሚጻፉት ስድቦች ግንባራችን ላይ አይለጠፉ እኛነታችን የምናውቀው እኛ ነን ስድቡ እኛን አይገልጸንም ስለዚህ ቦታ አለመስጠት ምክር ከሆነ ግን መቀበል ኮሜንት ላይ ምክር ከሆነ መቀበል እንዲሁም ዲስላይክ ደግሞ እንኳን አይደለም እኛ መልካም ነገር የሚሰሩ በዩቱብ ቻናላቸው እንኳን ዲስላይክ ይደረጋሉ አይደል እንዴ ስለዚህ ለእንደዚህ አይነት ነገሮች ራሳችንን ዝግጁ ማድረግ ቦታ አለመስጠት አለመናደድ እንደውም ጠንካራ መሆን የበለጠ ለመስራት ማለት ነው በእልክ ጎበዝ መሆን ግድ ይላል እልክ ሲባል ለመጥፎ ሳይሆን ለጥሩ ነገር እልክ ጥሩ ነው እናም የሰውን ነቀፌታ አለመፍራት ማለት ነው ጨርሻለው አመሰግናለው ዛሬ ያቀረብኩትን ቪዲዮ ከወደዳችሁልኝ ላይክ ኮሜንት በማድረግ እንዲሁም ለአንዳንድ ጓደኞቻችሁ ሼር በማድረግ እንድታበረታቱኝ ይላለሁ መልካም ጊዜ ለሁላችንም